አሸባሪው ትነግ ወረራ ፈጽሞ በቆየባቸው አጎራባች ክልሎች ካወደማቸው የመንግስት ተቋማት መካከል አንዱ የጤና ተቋማት ነው። ቡድኑ በአማራም ይሁን በአፋር ክልል በጤና ተቋማት ላይ ዘርፈ ብዙ ጉዳት አድርሷል። የቻለውን ዘርፏል፣ የተቀረውን አውድሟል። በአማራ ክልል ጤና ተቋማት ላይ የደረሰውን ውድመት መልሶ መገንባት ዓላማው ያደረገ የእስራኤል ልዑክ ጎንደር ከተማ ገብቷል። የእስራኤል የምክር ቤት አባል በሆኑት ትውልደ ኢትዮጵያዊ ጋዲ ባርካን የተመራው ልዑክ የእስራኤል ምክር ቤት አባላትና የጤና ባለሙያዎችን ያቀፈ ነው። ልዑኩ አጼ ቴዎድሮስ አየር ማረፊያ ሲደርስ በጤና ሚኒስቴር የእናቶችና ህጻናት ጤና ዳይሬክተር ዶክተር መሰረት ዘላለም፣ የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይንና ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። የእስራኤል የምክር ቤት አባል የሆኑት ጋዲ ባርካን በክልሉ በጤና ተቋማት ላይ የደረሰውን ውድመት ከጎንደር ዩኒቨርሲቲ ጋር በጋራ በመለየት የእስራኤል የጤና ተቋማት ድጋፍ የሚያደርጉበትን መንገድ እናመቻቻለን ብለዋል። የተጎዱት ሆስፒታሎች እያንዳንዱን ሆስፒታል ከእስራኤል አንድ ሆስፒታል ጋር በማገናኘት ለረጅም ጊዜ ለአንድ ጊዜ ብቻ ሳይሆን ለአንድ ወር ለወሳል በአመታት የሚቆጠሩ ጊዜ ስልጥንናም እርዳታም በቴክኖሎጂም በእውቀትም በቃም ያው የሚያስፈልገውን እንዲተባበሩና አብረው እንዲወያዩ ስልጠና የሚያስፈልግ ከሆነ በተለያዩ ነገሮችም ያው እንደሚታወቀው የእስራኤል ሀገር በቴክኖሎጂም ሆነ በሕክምናም በተለያዩ ነገሮች ቁንጮ ሀገር ናት፣ የበለጠች ሀገር ናት። ይህን እውቀታችን ለኢትዮጵያ ሕዝብ ደግሞ ለመለገስ ነው። በኢትዮጵያ በዚህ አማራ ክልል በአፋርን ነገሮቹ ሁኔታዎቹ ከተረጋጉም ደግሞ በትግራይ አካባቢ ክልልም ሆስፒታሎች የተጎዱትንም ለመተባበር ነው ለሁሉም። ጦርነቱ ዘርፈ ብዙ ጉዳቶችን ማስከተሉን የገለጹት ጋዲ ባርካን ለሰላም በጋራ መስራት ያስፈልጋልን ብለዋል። ቤተ እስራኤሎች ኢትዮጵያ ሀገራችን ናት፣ ቤታችን ናት፣ አያቶቻችን የተወለዱባት የተቀበሩባት፣ ጦር ሲመጣ ጠላት ሲመጣ ጋሻቸውን አዘጋጅተው ጦሩን አዘጋጅተው ወጥተው ተዋግተው ሙተው ወድቀውባት እኛ ልጆቻቸው በእስራኤል አምላክ እንዳለው ለነቢያቶች እበትናችኋለሁ ሰበስባቸው እንዳለው ወደ እስራኤል ሀገር የመጣንበት ሃይማኖት ጉዳይ ስለሆነ በድፍን ቤተ እስራኤል ኢትዮጵያ ከኑረው ወደ እስራኤል አገር ያሉት በእነሱ ስምም ይህን እርዳታ ሀሳብ የምናቀርበው በአንድና ለሁሉም በሰላም እንመኛለን። የሰላም የእስራኤል አምላክ ለኢትዮጵያም ለዘላለም ትኑር እያልን የኢትዮጵያን ሕዝብ ደግሞ ሰላምና አንድነት ያደርግለት እያልኩኝ እመኛለን። ሌሎች የእስራኤል የምክር ቤት አባላት የሆኑት የልዑኩ አባላት በበኩላቸው ኢትዮጵያና እስራኤል ዘመናትን የተሻገረ ወዳጅነት እንዳላቸው በመግለጽ ለወደሙ የጤና ተቋማት የተቻላቸውን ያህል ድጋፍ ለማድረግ እንደሚሰሩም ገልጸዋል። መስር ሽላኑ ሽልኩላኑ ኢምን ይመርሻላት። መጀመሪያ በዚህ ዝግጅት ላይ መገኘቴ ደስ ብሎኛል። ከዚህ በፊት ጓደኞች እንደተናገሩት የመጣ ነው የኢትዮጵያና የእስራኤልን ወዳጅነት ለማጠናከር ነው። ከእኛ ጋርም የመጡ ከፍተኛ የህክምና ባለሙያዎች አሉ። ይህም ለኢትዮጵያ መንግስት እገዛ ነው። ለመላው የሰው ልጅ ሰላም እንመኛለን። እኛም የመጣ ነው ለሰላም ነው። ስለዚህም የወደፊት ትብብራችን ይቀጥላል። ከእስራኤል የመጣው ልዑክ በጎንደር በሚያደርገው ቆይታ የጎንደር ዩኒቨርሲቲ ሆስፒታልን ይጎበኛል። እንዲሁም በጤናው ዘርፍ በተለያዩ ርዕሰ ጉዳዮች ላይ ይመክራል ተብሎ ይጠበቃል።